ብሎም አውጣም ብዙ ነገር ብዙ ነገር ነው የሚያድርጉት እንግዲህ እድሜያቸውን ለመደበቅ ማለት ነውና አሁን ግን መታያቸው ለውጦች አሉና ራስን ከመታለል ለእግር ኳሱም ለክለብም ለቡም ይጣቀም ነገር መስራት በተለይ ደግሞ በጣም ችሎታ ያላቸው እድል ሳያገኙ ችሎታቸው ባክ ነው የሚቀሩት ጨዋቾችን ለመታደግ በተለይ ባላፊነት ሊሰማን ይገባልና አሁን ለውጦች ያዩ ይመስለኛል በጣም ልጆችን ያዩ ነው ወላይታ ዲቻ ውስጥ የተመለከቷቸው ልጆች አሉ ሐዋሳ ጊዮርጊስ ውስጥ የተመለከቷቸው ልጆች አሉ ኢትዮጵያ ቡና አሁን የተመለከቷቸውና አቡበከር እና ሚካያስ እንደዚሁ ያን ያህል ብዙ እንትን አይደለምና ጥሩ ነው ያለው አሁን ዋናው እንትን መረዳት ላይ ይመስለኛል እኔና ጊዜያዊ ውጤት ብዙ ጥቅም ያለው አይመስለኝም ከዚህ ቀደም የኢትዮጵያ አንድ ቀቀል አለ አንድ ታዳጊ ቡድን ነው የዋንጫ ጨዋታ ላይ ጎል አግብቶ ከዛ በኋላ መታሰቢያነቱ ለባለቤቴና ለአራ ልጆች ይሁንልኝ ያለው ማለት እንግዲህ ሄዶ ከ170 ተብሎ ነውና ራስን ማታለል ነው እንደዚህ ስለዚህ አሁን ግን ለውጦች ያያዩኝ ነው ብዙ ሩኖች ላይ ለውጦች አሉ እነት ለመናገር የተጫዋቾች ዝውውርን በተመለከተ እናንሳ አሁን ላይ የተጫዋቾች የዝውውር ሂሳብ ክፍያ እስከ 2 ሚሊዮን ድረስ በኢትዮጵያ ስታንዳርድ እንደደረሰ መረጃዎች ይጠቁማሉና እኔ ተውስታን እንድታጋራኝ ስለፈለኩ ነው በፊት ተጫዋቾች በምን አይነት ሁኔታ ሲዘዋወሩ ነበር አሁንስ እዚህ ስቴፕ ላይ ደረሱበት ንዴት ማንሳት እንችላለን አይ በፊት እኮ ብዙም እንደዚህ እኮ በቋሚ ስራ አሁን በፊት ብዙ ጊዜ አማተር ስለነበር እርግጥ አሁን ፕሮፌሽናል ለማለፍ ፈልጌ ሳይሆን ለምሳሌ መብራት ኃይል ተጫዋች ለማለ ከሌላ ክለብ ሲያመጣ ትልቁ ኦፈር የሚያደርገው መብራት ኃይል ውስጥ ቋሚ ስራ ታገኛለህ ቋሚ ስራ ስለዚህ ይሄኛው ነው ቅጥቅም ነው የሚያባብል ወይ ነው መድንስ ገባ መድን ቋሚ ስራ ይሰጣል ምናም ከዛ በኋላ ነው የተወሰነ ለምሳሌ አዋሳ እንዳውም ቀልድ አለ አይደል አዋሳ ከነማ ሰብስበ ይደፋር በዶሮ ወጥን ያስፈረመው ይባላል ዶሮ ወጥ ጋበዙትና ከዛ ሲሰጡት የሼም ይዙት ያዲ ዶሮ ጋብዘውኝማ ምናም ብሎ ተርመበታልና ከዛ በኋላ ግን የዙውር ሂሳብ እንትን ይያለ ለመጣው ለምሳሌ ቴዎድሮስ ቦካንዲ ከቡና ጊዮርጊስ ሲገባ 1992 ይመስለኛል 15 ሺህ ብር 20 ሺህ ብር አካባቢ ይያለ 30 ሺህ አሸናፊ ግርማ ከቡና ወጥ ላጭር ጊዜ ጊዮርጊስ ቆይቶ ነበርና 1994 ላይ እሷ አንድ 30 ሺህ ብር አሹ አግኝታለች እንደዚህ ይያለ ለመጣው አሁን በርግጥ ጨምሯል ኳስ ተጫዋቾች አጭር ጊዜ ነው የሚጫወቱት ስለዚህ ተጠቃሚ ሊሆኑ ይገባሉ ከሚሉት መሐከል ቀዳሚው ነኝ ግን ከዛ በፊት ግን ሌላ አንድ ትልቁ ፖይንት ክለቦቻችን ይፈልጉት እንደ ለፈልጉት ተጫዋች ተደራድረው ይፈልጉት ለመክፈል መብት ያላቸው ይመስለኛል ግን በእግር ኳሱን ወደ ገንዘብነት ቀይረው ኢንካም ጀነሬት አርገው ራሳቸውን በገቢ ከቻሉ ነው ለምሳሌ በገቢ ራሴን ጭዬ ወነ ምናምን ይፈልጉት አይነት መኪና ብገዛ አንተ ያገባ መንግስትም ይፈልግ ታክስ ልክፈል እንጂ አያገባው ስለዚህ ክለቦቻችንም በራሳቸው ገቢ ራሳቸውን ችሎ የሚተዳደሩ ከሆነ ኮምፒቲ ያረጋሉ የሚፈልጉት ተጫዋች የተሻለ የነገደው የተሻለ ገንዘብ ያገኘው የተሻለ ሀብት ያለው ቡድን የተሻለውን ተጫዋች ያገኛል ማለት ነው አሁን ግን በአብዛኛው ከሆነ ቦታ ላይ የሚመጣ ነገር አለ ለምሳሌ የመንግስት በጀት የከተማ አስተዳደሮች በጀት አለ ምናምን ነገር ይሄ የህዝብ ገንዘብ ነው ማለት ነው ስለዚህ ሶሻል ሪስፖንሲቢሊቲ ያለባቸው አንድን ተጫዋች በ2 ሚሊዮን ብር ከማምጣት ይልቅ የዛ ከተማ ከነማው ለዚህ ክለብ የሚመደበው በጀት ላይ የዛ ከተማ ነዋሪ አስተዋጽኦ አለበት ስለዚህ የነዋሪው ደግሞ ታዳጊዎች ማለት ናቸው እነዚህ ታዳጊዎች የሚጫወቱበት እድል ያገኙ ይገባል ማለት ነው ስለዚህ በኮታና በእንትን ነው ለማለት ሳይሆን በጣም ስካውት ተደርጎ ለታዳጊዎች እድል መስጠትና ይሄ ሶሻል ሪስፖንሲቢሊቲ ምን ነው ምክንያቱም ሶሻል ሪስፖንሲቢሊቲ አይደለም በመንግስት ከፍተኛ ድጎማ የሚተዳደሩ ይቀርና ፕሮፌሽናል ሆኖ ለጥጥዮን አብታም ክለቦች እንኳን ማህበራዊ ኃላፊነታቸውን ይወጣሉና ይሄ ቢሆን ደስ ይለኛል ስለመጠቀማቸው ሳይሆን ማስበው ነው አሁን ለምሳሌ ዲኤስቲቪ ይዞልት የመጣው ገንዘብ አለ ያጥሩ ነው እንትኑም ተነስተዋል ደሞዝ ጣራ ኦኬ ጥሩ ነው ገንዘብ ያገኙ ክለቦቻችን ይቱ ቢያንስ የተወሰነ ማለት ነው አሁንም ግን ኢንዲፔንደንት ናቸው ብሎ ለምናገር ያስቸግረኛል የዲኤስቲቪ ገንዘብ ብቻውን በቂ አይደለም አሁን በቀጣዮቹ አመታት ሊጉ ከቲቪ ገቢ በተጨማሪ የተለያዩ የስትራቴጂክ የሆኑ የንግድ አጋሮች የኮሜርሻል አጋሮች ያስፈልጉታልና ያ ሲሆን ይበልጥ ደግሞ ኢንካም ያገኘ ገቢን ያጠናከርክ ተመጣለና ይሄን ስታረግ የዛን ጊዜ ጥሩ ነገር ለማድረግ የምትችል ይመስለኛል ግን አሁን ያለው ነገር ግን በዛ መንገድ ነው ኢቨን ተጫዋች ሲፈርም በአመት ሁለት ጎል ያገባው በአመት 20 ጎል ያገባው እኩል ብር ነው የሚሰጣቸው እሱ አንድ ግራ ያጋባኛል በአመት ሁለት ጎል ያገባ ተጫዋችና ምናልባት የተሻለ ደግሞ አገልግሎት የሰጠ ተጫዋች እኩል ገንዘብና
ኢቫሉም ያረጉት ኢቫሉዌት የሚያረጉት እንዴት ነው የሚል ብዙ ጊዜ ይገርመኛል። ከዛ ወጭ ግን አጭር ጊዜ ነው ተጫዋቾቻችን፣ ምክንያቱም ብድሮ ታስተውሳለህ በአማተር በጣም ገንዘብ ባልነበረበት ጊዜ ተጫውተው የዛን ጊዜ መጠቀም ባለመቻላቸው ምክንያት አሁን ሜዳ ላይ ወደቁ። በጣም በርካታ ተጫዋቾች አሉ። እኛ ልጅ ሆነን እናጨበጭብላቸው፣ አሁን ግን እናገኛቸው በጣም እናዝ ማለት ነው። የውድድር አመቱ ላይ ብዙ ተጫዋቾችን ያስፈረሙና ገና 10 15 ጨዋታ እንኳን ሳይደርጉ ተጫዋች ለተጫዋቾች ደሞዝ እንኳን መክፈል ተስኗቸው ልምምድ የሚያቆሙበት የፕላኒንግ ችግር አለ። ያ ለአጭር ጊዜ ብቻ ይመስል አሁን ብዙዎቹ ክለቦች አንድ ለአንድ አመት ተጫዋች የሚያስፈርሙት ከኢትዮጵያ ቡና ውጪ። አሁን ኢትዮጵያ ቡና ታዳጊዎቹን እንደዚህ ልምድ ያላቸውንም ጭምር ለሶስት ለአራት አመት ነው ያስፈርም ያለ። ይሄ ማለት ደግሞ አንድ ሳይክል ነው። አንድ ቡድን እንዴት ቆይ አንድ ቡድን እንዴ በአመት ውስጥ ከቤስት 11 እንዴ 9 ተጫዋች አንዳንዶቹ 11 ተጫዋች የሚቀይሩት አምና የነበሩ ተሙሉ የሉም። እና ይሄ እግር ኳስ አይደለ? እግር ኳስ ቢያንስ የማዕከለኛ ጊዜ ቅርብ ቢያንስ ሊኖር ይገባል። አለዚያ ግን በአንድ አመት በቦስማን ግ ያዘዋወርክ ውጤታማ ውጤት መጠበቅ በጣም ከባድ ነውና ይሄ ደግሞ የተመቻቸው ይመስለኛል። ቀይ አንዳንድ ተርኖቨር አለው። ተጽኖንም እኮ ዮናስ ተመልክተናል። ለምሳሌ ሀዲያ ሆሳዕናን ተመልክተናል። ልክ ወደ ፕሪሚየር ሊጉ ባደገበት አመት በርካታ ተጫዋቾችን አስፈረመ። ከግማሽ የውድድር አመት በላይ መዝለቅ አልቻለም። ከዛ በኋላ ውጤቱ ባላንስ ማድረግ አልቻለም። መሳሁን ኢትዮጵያ ቡና በዚህ ምሳሌ ነው ቅድም ያነሳው። ቅዱስ ጊዮርጊስ አሁን ለምሳሌ አሁን ቅዱስ ጊዮርጊስ በተደጋጋሚ ስኬታማ የነበረበት ዋናው ምክንያት ምንድን ነው? የስኳዱ ስቴብል ነው። የተርኖቨሩ ትንሽ ነው ከሌሎች ክለቦች ጋር። ለምሳሌ የሚያስገቡት በደካማ በሚሉት ቦታ ላይ ለማጠናከር፣ የሚያስወጡት ደግሞ ወይ ከዚህ በኋላ የሚሰጠው ጥቅም ከእድሜም ከምንም አንጻር ወይም ደግሞ በፐርፎርማንስ ደስተኛ ያሉበት ተጫዋች ሊቀንስ አድርጉ በማስ አድርገው ያውቁ። ለዛ ነው ቡድኑ ይተዋወቃል፣ በየአመቱ ዋንጫ ይወስድ። አሁን ፋሲል በአብዛኞቹ ተጫዋቾች አብረው ይቆዩ ናቸው፣ ሶስት ዓመት አራት ዓመት ጀምሮ። ከዛም በፊት የነበሩ አሉ፣ በዘማርያም ጊዜ ነበሩ። እና በጣም ስቴብል ስኳር፣ በጣም የተረጋጋ ቡድን። የረጋ ወተት ምንድን ነው ቅቤ ይውጠዋል እንደምትለው ማለት ነው። አሁን ተመልከት የደረሱበትን እና በቢያስ ቡድኖቻችን የአጭር ጊዜ የመካከለኛ እንኳን ጊዜ እቅድ ይዘው ቢንቀሳቀሱ በጣም ጥሩ ነው። ሁልጊዜ ለአንድ ዓመት ኮንትራት የሚያስፈርም ቡድን እቅድ የሌለው ቡድን ነው በእኔ እምነት ማለት ነው። እና ይሄ በጣም ሊሻሻል የሚገባው ነገር ይመስለኛል። ጥሩ። ከዴስቲቪ ጋር በርከት ያሉ ጨዋታዎችን ወደ ተመልካቾቹ አድርሳል። እንደ ውስቲ ጨዋታዎችን በምታይበት ሰዓት ላይ በዚህ የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ላይ ለአንተ ሰርፕራይዝ ያደረጉ ተጫዋቾች እነማን ናቸው? ያወከር ኦቬስ ነው፣ እሱን ጨምሮ ማንሳት እንችላለን። አይ እሱን ኤክስክሉድ የእሱ ይጠበቃል። ይሄ ዲኤስቲቪ ራሱ የአምስት ዓመት የቲቪ መብቱን መግዛቱ አንደኛው ትልቁ ጠቀሜታው ቅድም ስናነሳ ነበር የተወሰኑት ተጫዋቾችን ሞቲቬት ያደርጋል። ምንም ጥያቄ የለውም። በዚህ ስቴጅ የሚሊዮኖች አይን ነው የሚያያቸው። መልማዮችም ቪዲዮዎችን ለማየት አሁን ቅርብ ነው። ለምሳሌ አቡበከር ናስር 21 ጎል ያገባው አምና ቢሆን ወይ ካቻ አምና ይቅርታ 29 ጎል ያገባው አምና ወይ ካቻ አምና ቢሆን በጣም እድለኛ አይደለም ነበር የምለው እኔ። ምክንያቱም ከ29ኙ ጎሎች ምናልባት 15ቱ ላይ ያገኙ ይችላሉ። ተገቢ መረጃ ከመያዝ ምናልባት አዲስ አበባ ስቴዲየም ላይ የሚደረጉ ጨዋታዎች ከተቀረጹ አልፎ አልፎ ክልል ላይ ይቀረጻሉ። ግን ራሱ ያንዳንዱ የተጫዋች ፐርፎርማንስ የሚቀረጽበት መንገድ ኳሊቲ በነገራችን ላይ ማተር ያደርጋል። አሁን ፍጹም አንደኛው ዙር ላይ ማን ላይ ነው ያስቆጠረው ጎል? ከጎሉ ጀርባ ተከላካዩን በሰውነት አልፎት በረኛውን ጥሎት ነው ጎሉን ያገባውና እዛው ከጀርባ ያለ ሌላ የካሜራ አንግል ሲያሳየ ከፊት ለፊት ካለው ቀረጻ ስትመለከተው ጎሉ ብዙ አያስገርምም፣ ግን በሌላ አንግል ስትመለከተው የልጁ ኳሊቲ ምን አይነት እንደሆነ ቆመት አጨበጭባለ። እና አሁን ከዚህ ቀደም በነበረው ቴክኖሎጂ ቢሆን ያንን የፍጹምን ኳሊቲ ሚዝማር ተራ ጋ ያሉት ደጋፊዎች ናቸው የሚያዩት ማለት ነው። እና ከእያንዳንዱ አንግል የተጫዋች ኳሊቲ ይታያል ዘንድሮ። ይሄ ሞቲቬት ያደርጋቸው ይመስለኛል አብትሽ። ምክንያቱም ነገ በተለይ ታዳጊዎቹ የትልልቅ ክለቦች አይኖች ያርፉባቸዋል። በቀላሉ ስካውቶች ይሄንን ሊግ መመልከት ይችላሉ። አፍሪካ ብዙ ጊዜ ታለንት ማዕከል እንደሆነ ይታወቃል። ስለዚህ ራሳቸውን ለማሳየት እንደውም እኔ አንዳንድ አንጋፋዎቹም ጭምር ሞቲቬት አድርገው የተጫወቱ ነው። ዘንድሮ ለምሳሌ ሰበታ ከነማ ጥሩ ውጤት ነው ያመጣው በንጽጽር ስትመለከት እና እዛ ቡድን ውስጥ አሁን ብዙ አንጋፋ ተጫዋቾች አሉ አይደል? እነ መስዑድ መሐመድ፣ ዳዊት እስጢፋኖስ፣ እነ ፍጹም ገብረ ማርያም ምናምን ወላይታ ዲቻ ደጉን እኮ ማሰብ እንችላለን። ደጉ ከጊዮርጊስ ጋር ረዥም አመት ተጫዋቾች ጭምር በጣም ሞቲቬት አድርገው የተመለከትኩበት ነው እና አረ ወጣቶቹን ደግሞ አስበው እና በዚህ ምክንያት ብዙ ልጆችን አይተናል ዘንድሮ እና ያስገረሙኝ አሉ። እኔ ሶስት አራት ተጫዋቾች አሉ ስለ የአቡበከርን እንቶ እና አቡበከር የነበረው ፐርፎርማንስ
በየሳምንቱ ያሳየ ነበር እንቅስቃሴ እጅግ በጣም አስገራሚ ነው። ስለዚህ ይሄ ተጫዋች ቀጣዮቹ 10 አመታት የነሳላህዲን ሰይድ አልጋውራሽ እንደሚሆን ምንም ጥርጥር የለውም። ከዚህ በኋላ ዝና ሲመጣ አብረው የሚውሉ ሰዎች ዝናን የምትቆጣጠርበት መንገድ እንደገና ደግሞ ከወደፊት አላማ የሚያሰናክሉ ነገሮች የሚያጋጥሙ ነገሮች ምን እንደሆነ አላቅም ነኝ ግን እነዚህ ነገሮች በሚጠቅሙት ነገሮች ዙሪያ ከተከበበ ያለውንም ጥርጥር በቀጣዮቹ 10 አመታት በቀጣዮቹ 10 አመት ተጫዋቹ ትልቅ ቦታ ይደርሳል የሚል እምነት አለኝ። እንደውም ሰሞኑን ያየው የሰማሁት ነገር አለ ኢቭን የደቡብ አፍሪካ ክለቦች ጭምርና ያንዱ ማሳያ ነውና ከዛው ጪ ለወላይታ ዲቻው ስንታዩ መንግስቱን አይ ተመልክቻለሁ። በጣም እንደዚህ አይነት 9 ቁጥር አሁን ኢትዮጵያ ውስጥ ያለ አይመስልኝ እየጠፋ ይመጣ ይመስልኛል። ለዚህ በጣም በስተክለ ሰውነቱ ገዘፍ ብሎ ሳጠና ካያቢ ኦፕሬት የሚያደርግ ታርጌት ማን አይነት አጥቂ በብዛት የተመለከትኩ አይደለምና ስንታዩ በዚህ ረገድ በጣም ጉሩም ዘንድሮ እንደውም 9 ነው ምናም ጨዋታ አልተጫወተምና በተለይ ከሁለተኛው አጋማሽ በኋላ አውና ከዛ በኋላ ከ10 በላይ ጎሎችን እንግዲህ የተጫዋች ማስቆጠር ይችላልና ከቡድን ጓደኞቹ ጋር ሲጫወት በጣም ጉሩም ነው። የቆመ ኳስ አጠቃቀሙ በጣም አሪፍ ነው። ጎል ያስቆጥራል። የተለየ ዳይሜንሽን ለቡድን መስጠት የሚችል አይነት ቁጥሩ ተጫዋች ሆኖ አግኝቻለሁ። ቸርነት ቡክሳ ዘው ላይ ታዲቻ ከዛ ሳንወጣ ቸርነት በጣም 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 የሚገርም የውድድር አመት ነው ያሳለፈው። ቸርነት ጉክሳ ከመስመር እየተነሳ ጎሎች ያስቆጥራል። ሲከላከል ሲያጠቃ ቡድኑ በየትኛውም ደቂቃ ቡድኑ በሚጠቅም ነገር ላይ ነው የምትመለከተው። ቸርነት ጉክሳ እዛ ቡድን ውስጥ በጣም አስደናቂ የውድድር አመት አሳልፏል። ሐዋሳ ቅድም እንዳልኩ ወንድም አገኘ ኃይሉ እንደዚሁ በጣም በጣም ጥሩ ጊዜ የነበረው ከሐዋሳ ከነማ ጋር። ከዛ ውጪ ጅማ አባጅፋር የተመለከትነው ወጣቱ ግብ ጠባቂ አቡበከር ኑሪ እንደዚሁ ዘንድሮ በጣም ጥሩ ነገር ተመልክቼበታለሁና በጣም ፕሮሚሲንግ የሆኑ ወጣቶችን የተመለከትንበት አመት ነውና ይሄንን እንፈልጋለን። አሁን ለዚህ ወላይታ ዲቻ በጣም መመስገን አለበት፣ ሐዋሳ መመስገን አለበት። እንደዚህ አይነት ነገር ስናይ ደስ ይላል። ለምሳሌ 5-6 ለሊጉ በሊጉ ስታንዳርድ ክላስ ያላቸው በከፍተኛ ገለ ታመጣት ይችላል። 4-5-6 ደሞ ልጆች ደሞ እንደዚህ ደሞ ስታረክ በእውነት ይሄ ክለብ በትክክል ኦፕሬት ያደርገ ነው የሚል አኔ ስሜትን ይሰጣኛልና እንደዚህ አይነት ጥሩ ልጆችን የተመለከትንበት አመት ይመስለኛል። የሰበታ ከነማው ሹቤሳ እንደዚህ ሳይረሳ ማለት ሹቤሳ ዱሬሳ በጣም ድንቅ ውድድር አመት ነው ያሳለፈው። እሱ የሀገር ውስጥ ጉዳዮችን በደንብ አንስተናል። ወደ ውጪ እንሻገር። መቼም የስፖርት ጋዜጠኛ ሲኮን እርግጠኛ ነኝ የሆነ ክለብ ትደግፋለህ፣ ያ ክለብ ለስፖርት ጋዜጠኝነቱም ጭምር መሰረት ይጥላል። እኔ በዚህ ስለማምን ነው። የአውሮፓ ውስጥ የትኛውን ሊግ ነው በደንብ የምታደንቀው? ቅድም የነገርኩህ በተለይ ልጆች ሆነን የዩሮፒያን ሶከር ከእንግሊዝና ከጣሊያን ውጭ ያለው ማለት ብዙ ጊዜ ትኩረት የሚያደርገው እሱ ነውና የስፔን እግር ኳስ በጣም ምንም ጥያቄ ይመቸኛል። እና የሚገርምህ ግን ሁለቱንም ባርሴሎናም ሪያል ማድሪድን መመልከት የዛን ጊዜ እጅግ በጣም ያዝናና ነበር። ሪያል ማድሪድን እኛ ልጆች ሆነ ስንመለከት እነ ዳቮር ሱከር፣ እነ ፕሬድራግ ሚያቶቪች፣ ራውል ጎንዛሌስ፣ ፈርናንዶ ሪዶንዶ ያንን ቡድን ባደግፈውም እንኳን አጠለው በቃ ምንም በቃ እነሱ ለማይሰጥል ቀደም እንዳልኩ ቁጭ ብለ ታመሻለ። ባርሴሎናም እንደዚሁ በተመሳሳይ ማለት ነው። ሮማሪዮ ከዛ በኋላ ሮናልዶ የነበረበት በ49 ጨዋታ 47 ጎል ያስቆጠረበት ሲዝን ማለት ነው። ሪቫልዶ ከዲፖርቲቮ ላካሮኛ ጀምሮ ባርሴሎና የነበረበት ያን ባርሴሎና እነ ሉዊስ ፊጎ እነ ሪስቶ ስቶይኮቭ የነበሩበትን አለመደገፍ አለማየት ይከብዳል። አትሌቲኮ ማድሪድም ጭምር ማለት ነው። የዛኔ ላሊጋም የኮፓ ደልሬን ዋንጫ ያነሳባቸው ጊዜ ነበር የዛን ጊዜ። እና እዛ ቡድን ውስጥ እንደነዛ በስም ጎልተው ያልወጡ ግን በስፔን እግር ኳስ በአትሌቲኮ ማድሪድ በተለይ ታሪክ እጅግ በጣም ትልቅ ታሪክ ያላቸው ተጫዋቾች ያየንበት ነበር። እና እኔ ለስፔን እግር ኳስ በጣም የተለየ በጣም ክትትሉም ነበረኝ አሁንም አለኝ። በውጤት በአውሮፓም ሌቭል የአውሮፓ ሀያል ክለቦች የስፔን ክለቦች እንደሆኑ ምንም ጥያቄ የለውም። ያለፈውን 10ና 15 ዓመት የሻምፒየንስ ሊግና የዩሮፓ ሊግ ውጤትም ብትመለከት እንኳን ይሄ በሚገባ የሚያሳይ ይመስለኛል። እንግሊዞች ያው ኮሜርሻሉ ላይ አቅሙ ሲመጣ ምናምን ቶፕ ተጫዋቾችም አዛወር ከጀመሩ በኋላ ነው የአውሮፓን ሊግ መቆጣጠር የጀመሩት። ከዚያ በፊት እኮ ከጣሊያን ጡረታ ስትወጣ ነው እንግሊዝ የምገባው። ለምሳሌ ጃን ፍራንኮ ዞላ ቼልሲ ሄዶ በ31 ዓመቱ ቼልሲ ሄዶ የቼልሲ የክለቡ የምንጊዜም ኮከብ ተጫዋቹ ነው። ጣሊያን እኮ አርጅቷል ተብሎ ቼልሲ ሄዶ የክለቡ የምንጊዜ ማለት እንግዲህ አስብ። አቲሊዮ ሎምባርዶ የሚባል የጁቬንትስ ተጫዋች ነበርና አርጅቷል። ኦፍኮርስ ክሪስታል ፓላስ እንግሊዝ ሄዶ ማለት ነው። ሁዋን ሴባስቲያን ቬሮን ነው ለመጀመሪያ ጊዜ በቶፕ ሆኖ ከጣሊያን ወደ ስፔን ሄዶ የመጀመሪያው ከጣሊያን ወደ እንግሊዝ ሄዶ የመጀመሪያው ተጫዋች ቬሮን ነው። ሁዋን ሴባስቲያን ቬሮና
ከዛ በኋላ ይመስለኛል ጌሙ የተቀየረው። እንግሊዞች በጣም ከፍተኛ ሆነ የቲቪ የቴሌቪዥን ገቢ ማግኘት ሲጀምሩ በደንብ ሲነግዱ ጎበዞች ናቸው። አስተዳደርና የማርኬቲንግ ምናምን ላይ በጣም ጎበዝ ናቸው እና ኢጣሊያን ስፔን ምናምን በዚህ ይበልጧቸዋል። በሚገባ ሊጋቸውን አስተዋቆ በተቆጣጥሮታል ሊጋቸውን እና እንስት መልካት እንግሊዞች በጣም ቶፕ ናቸው። በዚህ ጊዜ ውስጥ በጣም ይፈዘዘው ጣሊያን ነው። የዓለም ቁጥር አንድ ሊግ ጣሊያን ነበር። ከዛ በኋላ በሁሊጋኒዝም በአስተዳደር ችግር ሙስና ቅሌት በሙስና በዛ ሁሉ እንትና አመልሶ ለማገገም ጥረት ያደርጉ ጋፑ ግን እንዲህ በቀላሉ የሚሸፈን እንዳልሆነ ያያየን ነው። አሽሊ ያንግ ከማንቸስተር ዩናይትድ ደበቃው ተብሎ ጣሊያን ሄዶ ከኢንተር ጋር ሻምፒዮን መሆን ይችላልና እነዚህ ነገሮች ተመለከት አሁን በስፔንና በእንግሊዝ ይመስላል። ለኔ ግን እግር ኳስ መሰረት ጣለልኝ የስፔን እግር ኳስ ማንን ታደንቃለህ ከተጫዋቾች? እንደው ዮናስ አዘዘ የብራዚል ደጋፊ ነው ተመልካቾቻችን ግልጽ ነውና፣ እንደው እስቲ የብራዚል ተጫዋቾችንም ጨምረ ይቀደም ኢትዮጵያ ላይ የሰራውን ምርጥ አምስት የውጪ ተጫዋቾች አምስቱን የብራዚል እንዳታደርግ አደረ ብረኛ አምስቱን የብራዚል አታድርግ እንደዛ አይደለም። እኔ አሁን ለምሳሌ አሁን ካለው ብራዚል ብሄራዊ ቡድን ውስጥ አንድ ምረጥ ብትለኝ ምንም መርጠው የለኝም ስለደገፍኩ አይደለም። እና በትክክል እግር ኳስ ላይ ባትደግፈው እንኳን የሚያሳምኑ ቁጭ ብለህ ምናምን ታጫውጭ ብላችሁ አሉ። በዚህ ረገድ ያው የፈረንሳይ ብሄራዊ ቡድን ደጋፊ አይደለም ግን ዚኔዲን ዚዳን በቃ ምንም ታረጋችሁ ዚዳን አለማርነቅ ጤነኝነት አይደለም። ስለዚህ ከዚዳን እንጀምር ከብራዚል አይደለም ይጀላ ሮናልዶ አለ። ያው ኦሪጅናሉ ሮናልዶ ሉዊስ ናዛሪዮ ደሊማ ጥያቄ የለውም። ማንም ሰው አሁን ልክ እንደኔ ስለ ዚዳን ሳወራለ ሌላም ብራዚልን የማይደግፍ እንኳን ስለ ሮናልዶ ምንም ሊናገር አይችልም። ሮናልዶ በጣም ትልቅ ተጫዋች ስለሆነ ማለት ነው። ከዛ ውጪ ከሁለቱ ውጪ ሊዮኔል ሜሲ አለ። ሊዮኔል ሜሲን እኛ በእኛ ትውልድ በመገኘቱ በጣም እድለኞች ሆነን ይመስለኛል ሜሲ መመልከታችንና ሜሲ አንደኛው ነው። ከዛ ውጪ ሮናልዲኒዮና ሮማሪዮ በጣም ቶፕ ናቸው። ስለዚህ ከአምስቱ ሁለቱ ብራዚላውያን አይደሉ ማለት ግብ ጠባቂ አልጠራም ተበድለዋል። የውጭ ግብ ጠባቂዎች አሁን ካሉ ግብ ጠባቂዎች ኤደርሰን ኢከር ካሲያስ በጣም ይመቸኛል። ሪታየር አድርጓል አሁን ኤደርሰን በጣም ይመቸኛል። የተለየ ነገር ይዞ መጥቷል ለበረኞች። ኤደርሰንን መመልከት ለዛ አንድ በር የድሮ ቶፕ የምትለው በረኛ ሲወረወር ሲፈጠፈጥ ምናምን ታደንቅለት ታደንቀዋለህ። ኤደርሰን ግን ሌላ ነገር እንድጠብቅ ያደርጋል። ኳስ ሲሰጠው በሻምፒየንስ ሊግ ፋይናል ላይ ታለ አንድ ኳስ ገና እንደተጀመረ ለራሂም ስተርሊንግ የሰጠው ኳስ ከዛ ከሳጥን ውስጥ ለስተርሊንግ እና የተች የቴክኒክ ደካማነት የተጫዋቹ የቴክኒክ ደካማነት እንጂ ያንን ኳስ በጣም ቆንጆ ኳሊቲ ያለው ወርክ ክላስ አጥቂ ቢያገኘው ኖሮ ሲቲ ነበር ቀድሞ ጎል የሚያስቆጥረው። እና ኤደርሰን እንደዚህ አይነት ነገር ጭምር ይሰጣልና እጅግ በጣም የሚገርመኝ ግብ ጠባቂ ነው ኤደርሰን። ከዛ ውጪ ከርካሲያስ አሪፍ ነው። የግብ ጠባቂዎችን አብዮት ጭምር ቀይረውታል እኮ ኤደርሰንን፣ ከዛ አሊሰንንም ማንሳት እንችላለን። እነዚህ በእግር መጫወት ላይ ጎበዝ የሆኑ ግብ ጠባቂዎች አሉ። ኳሱንም ጭምር ቀይረውታል በአውሮፓ ሌቭል። እንደዚህ አሁን አሰልጣኞች እነዚህን በሚገባ በፊት ሾት ስቶፐር ናቸው እና በዚህ ብዙም ጥቅም የላቸው። ምናልባት አያክስ አሁን ቫንደርሳር አያክስ እያለ በዚህ ረገድ አሪፍ ነበር። ኤድዊን ቫንደርሳር የአያክስ ቡድን ሻምፒየንስ ሊግ ሲበላ ጨዋቱ ከዚህ ከክራይፍ አብዮት ጋር አሁን ከምንመለከት ስለምናወራው የጋርዲዮላም ቡድን አይነት ስትመለከት ያን ዲማንድ ያደርጋል እና ጥሩ ነበር። ከዛ ጁቬ ገባ ከአያክስ ወጥቶ እና የመጀመሪያው ጨዋታ ላይ ቺሮ ፌራራ የሚባል ተከላካይ እንግዲህ ጣሊያን ውስጥ ቀል የለም እንደዚህ ከኋላ ምናምን የሚባልና ቺሮ ፌራራ ለቫንደርሳር ሲሰጠው ቫንደርሳር ሊቀማ ማለት ነው እና ቫንደርሳር ለቺሮ ፌራራ ይቅርታ ለተከላካዩ ሰጠው እና ቺሮ ፌራራ አለመደም በረኛ ይለጋል። ከዛ ከተመለሰ ተባትሰ ኳሱ ማግኘት ነው እና ከዛ በኋላ ኳሱን የተሰጠውን ኳስ በረጅሙ ከመታ በኋላ እንትና ሊቆጣው ነው የሮጠ የመጣው ቫንደርሳር። እሱ በአያክስ ነው የለመደው እዚህ ጣሊያን ነው እንደዚህ አይነት ነገር አይሰራም ምናምን ብሎ የተቆጣው እና አሁን ግን እንዳልከው እንትን እያሉ ግን ከዛ በፊት እኮ አሉ በጎል የሚያስቆጥሩ በረኞች አሉ። የብራዚል ሮጀሪዮ ሴኒ 129 ጎሎች አሉት። የሳው ፓውሎ አንድ ክለብ ነው የጨረሰው። ቅጣት ምትና ፔናልቲ ይመታል እና 129 ጎል አለው። አንዳንድ አጥቂዎች የላቸው እንደዚህ አይነት ጎል። ከግብ ጠባቂ ኳስ መጀመር ለአንድ ቡድን አድቫንቴጅ ይሰጣል፣ አጨዋወቱ ይወስነዋል። ለምሳሌ ከኋላ ሲጀምር ለዛም የሚሆኑ ተጫዋቾች ከሌሉት ፕሬስ ተደርጎ በቀላሉ ጎል ይቆጠርበታል። ስለዚህ ያንን ማድረግ የሚችሉ ተጫዋቾች ካሉ የአሰልጣኞቹ ያጨዋወት መንገድ ነው። በነገራችን ላይ ሁሉም ያጨዋወት መንገዶች አሰልጣኞች ስኬታማ እስካደረገ ድረስ ትክክል ነው ብሎ መናገር ይቻላል። ይሄኛው ነው ትክክል፣ ይሄኛው መጥፎ ነው ምናምን አይባል፣ ምርጫው የተመልካቹ ይመስለኛል። ለምሳሌ ጆዜ ሞሪኒዮ በመከላከል በመልሶ ማጥቃት ነው የሚጫወቱት። ፕራግማቲክ ናቸው እንደየተጋጣሚው እንደየሁኔታው የሚለዋወጥ ነገር ይዘው የመጡት። አንዳንዶቹ ደግሞ ፒውሪስት የሚሆን ፔፕ ጓርዲዮላ ወይም ደግሞ አሁን እየመጡ ያሉ አሰልጣኞች
ያንን የራሳቸውን አጫውት ጥግ ላይ ለማድረስ ጥራቱን እስከ መጨረሻው ከፍ ለማድረግ ይተጋሉ እንጂ በነገሮች ተደናብረው አጫውታቸውን የሚሲቀይሩ አትመለከትም። የተወሰነ ለውጦች ያረጋሉ። ዋናው መሰረት ሳይረሱ ለውጦች ያረጋሉ። በአጫውታቸው ላይ ግን ለውጥ አያደርጉምና ከኋላ በቢልድ አፕ ለመጫወት አንደኛ ያሰልጣኙ ፍልስፍና ያስሉዋል። ያሰልጣኙ እምነት በተጫዋቾቹ ላይ የተጫዋቹ ኳሊቲ እንደዚሁ አሁንም ሳይ ኳስ ሰጣው ኢትዮጵያ ቡና ተመልክተናል። አሁን ዘንድሮ ይሄንን ነው ይፈልገው ካሴ አይደለም ግን ጎሎች የሚቆጠሩበት እንዴ ነው በአብዛኛው ገና ወደ በቢልድ አፕ ወቅቱ ገና ወደ ፐርፌክሽን ስላልመጣ ቡድኑ ተጋጣሚዎች በቁጥር በስተው ጨምቀው ኳስ ይቀሙና ይገባል። ግን ያንን ፈርተው ቀድም ጎል ስለገባባቸው በረጅም ኳሱና አይጫወቱ። ምክንያቱም ያን ያድርግ ነው ይፈልገው አሁን ቀድም ያልኩ በጥራት ከፍ እንዲል ይፈልጋል። ስለዚህ ትልቁ የካሴ አሁን ለምሳሌ የሚቀጥሉ አመት ፈተና ከኋላ አሁን በዚህ በቢልድ አፕ ወቅት ያለበትን ችግር ማረም ይመስለኛልና የሚጠቅማቸው አሰልጣኞች አሉ፣ ቡድኖች አሉ ተመልክተናል። አንዳንዶች ደግሞ የማይጠቀሙበት አሉ። ለምን ያ ለነሱ ሌላ ማያዋጣቸው መንገድ ነው። ስለዚህ እንደየ አሰልጣኞቹ ምርጫና ጨዋታ ይለያያል። እንደገና ደግሞ ለየትኛው ጨዋታ የትኛው ተጫዋች ይመቻል የሚለውን ማወቅ አለ። ቺሮ ፌራራን ይዘ እንደ ቀድሞ አለ ኢዛንዲ ኮ ሆላንድ ኮ ዲቦር ኮ በቺሮ ፌራራ ቦታ ያለው አያክስ አምስተርዳም ፍራንክ ዲቦር ቫንደርሳ ለዲቦር ይሰጣል። ራይዚገር ምናምን ሲዶርፍ ምናምን ያክት ይላል። ጣሊያን መተ ቺሮ ፌራራና ዩሊያኑ ማለት በአመት ለሁለት 12 ቀይ ምናምን ያው ናቸው በሸርተቴና እንደየተጫዋቾቹ እንደየቡድኑ ይለያያል። እስቲ ወደ መጨረሻ ጥያቄ ላድርገውና አሁን እኛ ስፖርት ሰንዘገብ የተጫዋቾች ዝውውር ይያል ነው ብንዘገበው አሁን ተቀይሯል። ያሰልጣኞች ዝውውር ሊሆን ነው። ሰሞኑን አውሮፓ ላይ ከተመለከቱን ክለቦች እንዳለ እጅግ በጣም ግራም ያጋባ አይነት ያሰልጣኞች ዝውውር እርስ በርስ እያደረጉ ነው የሚገኙትና ምንድነው ተከሰተው ብለ ታስበው? የዘመናዊ እግር ኳስ አንዱ መለያ የሆነ መጥቷል። አንድ አሰልጣኝ በጣም ስኬታማ ምናልባት ከሆነ እንደ ኤክሰፕሽናል ለምሳሌ እንደ ሳር አሌክስ እንደ አርሰን ቬንገር እሱም አሁን ያ ጊዜ አልፏል። በጣም ኤክሰፕሽናል ካሉን ከበስተቀር አንድ ቡድን ውስጥ ከሶስት ዓመት በላይ የሚቆይ አሰልጣኝ አንመለከትም ብዙ። ይሄ አሁን ክለቦች የውጤትን ቅድሚያ እየሰጡ እንደሆነ በሚገባ ትረዳል። ለምሳሌ ማንቸስተር ሲቲ ፔፕ ጓርዲዮላን 2016 ላይ ሲያመጣ የአሰልጣኙ ኳሊቲ ደጋግሞ ስለሚያውቁ የመጀመሪያው ሲዝን ጥሩ አልነበረም። ተዚህ ልኮ ነው ቶፕ 4 ለመጨረስ ተሟሙቶን የጨረሰው በአመቱ ነው 100 ነጥብ ይዞ ሻምፒዮን የሆነው። ያ አሰልጣኝ አንቶኒዮ ኮንቴ ወይም ደግሞ ሰምበዲ ሌላ ቢሆን ቀጣይ ሲዝን ያስቀጥሉት ነበር ለት ታስባል? አይቀጥልም። ግን አሰልጣኙ ትንሽ ከሌሎች ከፍ ያለ ስለሆነ ነው ጊዜ የሰጡት። አሁንም ያምፕሩቭ አድርጓል። አምስተኛ አመት ነው ይቆያል። የርገን ክሎፕም እንደዚሁ ስፔሻል ኬዝ ነው እሳቸው። ግን አብዛኛው ግን ስትመለከት ከሁለት አመት ነው አሁን አሰልጣኙ ላይፍ ሳይክል በአውሮፓ ማለት ነው። ከሁለት ዓመት በላይ የሚቆዩ አሰልጣኞች ነው የተመለከትና ይሄ ደግሞ ምንድነው የክለቦች ውጤት መፈለግ ውጤታማ የሙ ግዴታ ውስጥ ገባለ እና ይሄንን መቋቋም ያቀታቸዋል። በጣም ስራው ዲማንዲንግ ነው። አንዳንዴ አሸንፈውም ጭምር ከአለቆቻቸው ጋር አሰልጣኞች ሲስማሙ አታይም። ተጫዋቾች በመልበሻ ክፍል ውስጥ አዛዦች ሆነዋል። ድሮ አሰልጣኝ ነበር የሚያዘው፣ አሁን ግን ተጫዋቾች ናቸው የሚያዙት። ስለዚህ የተወሰነ ዓመት ከቡድን ጋር ለመቆየት መልበሻ ክፍል ውስጥ ያሉ ተጫዋቾች በአንተ ደስተኛ መሆን መቻል አለባቸው። ያ ካልሆነ አትቆይም፣ ያምጹባል። ይህን ተመልክተናል አይደል? ፕሌየር ፓወር ምን ያህል አሰልጣኞች ከባድ እንደሆነ ጆዜ ሁለተኛው ቼልሲ ቆይታቸው ላይ የወጡበትን መንገድ ታስታውሳለህ። ራሱ ከማንቸስተር ሲወጣም ከነ ፖግባ ጋር ያለው ግንኙነት ከማንቸስተር ዩናይትድ ሲወጣ፣ ሌሎችም አሰልጣኞች እንደዚሁ ከተጫዋች አያያዝ ጋር ተያይዞ የሚነሳባቸው ጥያቄ አለ እና በብዙ መንገዶች ምክንያቶች ብዙ ዓመት አይቆዩም አሁን አሰልጣኞች እና ውጤት፣ መልበሻ ክፍል ጫና፣ እነዚህ በሙሉ ኢቭን ውጤታማ ሆኖም ይለቁ እኮ አሉ። ጋርዲዮላ አራት ዓመት ባርሳ ሲቆይ ሰክሰስፉል ነው፣ ግን ተጫዋቾቹን ሲያያቸው ከዚህ በላይ ሞቲቬት ማድረግ እንደማይችል ከዚህ በላይ ሊሰጡት እንደማይችሉ ስላወቀ ነው የወጣው እና አሁን ሞደርን ፉትቦል እንደ ድሮ አይደለም። 27 ዓመት ምናምን ከዚህ በኋላ የሚኖር አይመስለኝም እኔ እና የአምስት ዓመት የፔፕ ጓርዲዮላ የየርገን ክሎፕ ቆይታ ራሱ እጅግ በጣም አድናቆት የሚቸረው ይመስለኛል። በተለይ ደግሞ ዲማንዲንግ በሆነ ቶፕ በሆነው የአውሮፓ እግር ኳስ ፒራሚድ ላይ ሆኖ ማለት ነው እና ብዙ የሚያስገርም አይደለም። እና አሁንም የተመለከት ነው አሁን ኮንቴ ቶተናም፣ አንቸሎቲ ከኤቨርተን ሪያል ማድሪድ ገቡ። አንዳንዴ ከባድ ነው ስራ ስታጣ የሆነ ቡድን ትይዝና ከዛ በኋላ አሪፍ ክለብ ስታገኝ ቻው ብላቸው ትሄዳለህ። አሁን ኤቨርተን ለአንቸሎቲ ኤቨርተን ትልቅ አንቸሎቲ ከኤቨርተን ከፍ ይላሉ እና እሳቸውን ኤቨርተንን በመያዛቸው ኤቨርተን ላይ ትኩረት እንዲጣል አድርጎ ነበር፣ ግን እሳቸው ደረጃዬ ማድሪድ ነው ብለው በድጋሚ አሁን ወደ ማድሪድ ሄዷል። ሱፐር ሊጉ ሲቋቋም በነገራችን ላይ ኤቨርተን ነበሩ እሳቸው እና ጆክ ነው ብለው ነበር።
ይሄ ሱፐር ሊግ ይባል ነገር ብለው አሁን ከፔሪስ ጎን ሲሆኑ ደግሞ ምናልባት እንግዲህ መደገፋቸው አይቀርም። እንደዚህ ነው ዘመናዊ እግር ኳስ፣ በቃ በጣም ከባድ ነው። ዮኒ እንግዳ የሆነ ስለመጣ ከምር አመሰግናለሁ፣ ከልብ ደስ ብሎኛል። አመሰግናለሁ በጣም። ተመልካቾቻችን ከዋልታ ቴሌቪዥን ዘወትር እሁድ ከ5 ሰዓት እስከ 6 ሰዓት ወደ እናንተ የሚቀርበው የስፖርት ፕሮግራማችን የተከታተላችሁትን ይመስላል። በቀጣይም ሌሎች እንግዶችን እንደዚሁ እየጋበዝን የተለያዩ ጉዳዮች ላይ ማውራታችንን የምንቀጥል ነው የሚሆነው። የዛሬ ፕሮግራማችን የተከታተላችሁትን ይመስላል። ባልደረባዬ ዮናስ አዘዘ እዚህ ስቱዲዮ ድረስ መጥተህ ይህን የመሰለ ቆይታ ስላደረግን ከልብ አመሰግናለሁ። ተመልካቾቻችን መልካም ጊዜ ይሆንላችሁ። በያላችሁበት ሰላም።